ሰላም ጠና ይስጥልኝ የተወደዳችሁና የተከበራችሁ ወደ እኛ ዩቲዩብ ተከታታዮቻችን፣ ከእኛ ዩቲዩብ ዜናዎች ተጀምረዋል። ተከታተሉን ዘንድ የአክብሮት ግብዣችን ነው። በቅድሚያም አሁን ወዳገኘነው መረጃ እናምራ። በመተከል ዞን ድባጤ ወረዳ አንጻራዊ ሰላም ቢኖርም አሸባሪ ኃይሎች አሁንም በጫካ ውስጥ መሽገው እንደሚገኙ የአካባቢው ነዋሪዎች ተናገሩ። በቤኒሻንጉል ጉምዝ ክልል መተከል ዞን በድባጤ ወረዳ አንጻራዊ ሰላም ቢኖርም አሸባሪ ኃይሎች አሁንም በጫካ ውስጥ መሽገው እንደሚገኙ የአካባቢው ነዋሪዎች ተናግረዋል። ጸረ ሰላም ኃይሎች አሁንም በጫካ ውስጥ በመመሸግ ዘረፋ እየፈጸሙ እንደሆነ የያምፕ ቀበሌ ነዋሪዎች ተናግረዋል። የጸጥታ አካላት ሽፍቶቹ በሰላም እጃቸውን እንዲሰጡ ተደጋጋሚ ጥሪ ቢያደርጉላቸውም አለመቀበላቸውን ነው የነገሩን። በአካባቢው ቀደም ሲል በነበረው አለመረጋጋት ትምህርት ቤት ውስጥ ለተጠለሉ ተፈናቃዮች እስካለፈው ሳምንት ድረስ ደረግላቸው የነበረው የምግብ ድጋፍ እንደተቋረጠባቸውም ነዋሪዎች ተናግረዋል። ወቅቱ ሰብል የሚሰበስቡበት ቢሆንም አሁን አካባቢው ባለመረጋጋቱ ሰብላቸውን ለመሰብሰብ እንደተቸገሩም ገልጸዋል። መንግስት በትግራይ ክልል ህግ የማስከበር እርምጃ ከወሰደ በኋላ ቤኒሻንጉል ጉምዝ ክልል አንጻራዊ ሰላም እየመጣ መሆኑን የቤኒሻንጉል ጉምዝ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለሰ በየነ አስረድተዋል። መረጃዎችን በማሰባሰብ ጥቃት የሚፈጸምባቸውን አካባቢዎች የማጥራት ስራ እየተከናወነ መሆኑንም ተናግረዋል። የክልሉ መንግስት ለእነዚህ የሽብር ኃይሎች ሁለት አማራጮችን አስቀምጧል ያሉት አቶ መለስ የመጀመሪያው ሰላማዊ በሆነ መንገድ ትጥቃቸውን እንዲፈቱ ማድረግና ሁለተኛው ደግሞ የጁንታ ውጣ ፈንታ የሚገጥማቸው ይሆናል ብለዋል። አካባቢያቸው የተፈናቀሉ ዜጎችን ለመደገፍና የአሶሳ ዩኒቨርሲቲ ትናንት ለመተከል አስተዳደር ዞን የተለያዩ የምግብ አይነቶችና የአልባሳት ድጋፍ ማድረጉን ኃላፊው ጠቁመዋል። አርሶ አደሮቹ በሰላም ማጣት ምክንያት ሰብላቸውን መሰብሰብ አለመቻላቸውን ያመኑት አቶ መለስት ችግሩን ለመቅረፍ የክልሉ መንግስት ከመከላከያ ሰራዊት አባላት ጋር በመሆን እንዲሁም የክልሉን የጸጥታ ኃይል አደራጅቶ በማሰማራት አርሶ አደሮች ሰብላቸውን እንዲሰበስቡ እየተደረገ መሆኑንም አስረድተዋል። በራያ ቆቦ ወረዳ ህዝባዊ ሰልፍ እየተካሄደ ነው። ሰልፉም የጁንታውን አርመኒያዊ አካሄድ የሚያወግዝ ነው። መንግስት እየወሰደ ያለውን ህግን የማስከበር እርምጃ በመደገፍና የጁንታውን የግፍ አገዛዝ የሚያወግዝ ሰላማዊ ሰልፍ ራያ ቆቦ ወረዳ እየተካሄደ ነው። በርካታ ቁጥር ያለው ህዝብ በሰልፉ ተገኝቶ መንግስት እየወሰደ የሚገኘውን ህግን የማስከበር እርምጃ እንደሚደግፍ በመግለጽ እርምጃውን አጠናክሮ እንዲቀጥል እየጠየቀ ነው። በድጋፍ ሰልፉ ራያ ወሎ ነው፣ ወሎም አማራ ነው፣ ክብር ለነጻነታችን ዋጋ እየከፈሉ ለሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት ራያ ሁለት ሳይሆን አንድ ነው አማራ ነው የሚሉ እና ሌሎች መልእክቶችንም እያስተላለፉ ይገኛሉ። ቀደም ባለው ዜናችን በርካታ ሰዎች በተጨፈጨፉበት የማይካድራ ሰልፍ መድረጉንም መዘገባችን ይታወሳል። የኦነግ ሸኔ አባላትን እድሜ ለማሳጠር የጂፒኤስ ቴክኖሎጂ ጥቅም ላይ እየዋለ ነው ተባለ። በኦሮሚያ በየጊዜው እያጋጠመ ለሚገኘው ህይወትና ንብረት ውድመት በህወሓት ጁንታና ተላላኪዎቹ የሚፈጸም መሆኑንና ይህንንም ለማስወገድ ብሎ ቡድኑን እድሜውን ለማሳጠር በጂፒኤስ ቴክኖሎጂ የታገዘ ስራ እያከናወነ መሆኑን የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሬሽን መምሪያ አስታውቋል። የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሬሽን መምሪያ ኃላፊ ምክትል ኮማንደር እንዳለ ቁምላቸው እንደገለጹት የህወሓት ጁንታና የኦነግ ሸኔን ሴራ ለማክሸፍ እድሜ ለማሳጠር ጂፒኤስ ቴክኖሎጂ እየተጠቀመ መሆኑን አብራርተዋል። እነዚህ አካላት ዜጎችን ለምን እንደሚገድሉ እንደማያውቁ በመጠቆም በህግ ቁጥጥር ስር ለመዋል በቴክኖሎጂ የተደገፈ ስራ መጀመሩን ጠቁመዋል። ቴክኖሎጂው እነዚህ አካላት ያሉበትን ቦታ ለመመልከት የሚያስችል እንደሆነም አመልክተዋል። በእነዚህ ቴክኖሎጂ በመታገዝ የኦነግ ሸኔ አባላት በቁጥጥር ስር እየዋሉ መሆናቸውን የተናገሩት ኃላፊው ሰላማዊ መንገድ እጅ ለማይሰጡና ሌላ አማራጭ ለመጠቀም የሚሞክሩት ላይ እርምጃ እየተወሰደባቸው እንደሆነ አስታውቀዋል። እነዚህ ጸረ ሰላም አካላት አባት ወርቤ በሚል ስያሜ የሚንቀሳቀሱ መሆኑን አመልክተው ኦሮሚያ ክልልን የግጭት ጦር አውድማ ለማድረግ ሲንቀሳቀሱ መቆየታቸውን ገልጸዋል። ሰላማዊ ዜጎችን መግደል ስራቸው አድርገው መቆየታቸውንም አስታውሰዋል። ማንኛውንም የፖለቲካ አመለካከት ያለው አካል በዲሞክራሲያዊ መንገድ የፖለቲካ አስተሳሰቡን ለህዝብ መሸጥ ይጠበቅበታል ያሉት ኮማንደር እንዳለ ከዚህ ውጭ ሰላም በማደፍረስና ሰላማዊ ዜጎችን በመግደል ስኬታማ መሆን እንደማይቻል አስረድተዋል። የኦሮሚያ ፖሊስም ከፖለቲካ ወገንተኝነት ነጻ የሆነና የዜጎችን ሰላም ለመጠበቅ የተቋቋመ ነው ያሉት ምክትል ኮማንደሩ በየትኛውም ሁኔታ የዜጎችን ሰላም ችግር ውስጥ የሚከቱ ተግባራትን አይታገስም ብለዋል። መንግስትም ለዜጎች ሰላምና ደህንነት መቃወስ ምክንያት የሆኑ ደዋት ጁንታና ባቶርቤ ሸኔና ሌሎችንም ወደ ህግ ለማቅረብ ከመቼውም በላይ ጠንካራ ስራ እየሰራ መሆኑን አረጋግጠዋል። ቀደም ሲል እነዚህን አካላት በህግ ጥላ ስር ሆነው እንዲዳኙ የተለያዩ ስራዎች ቢሰሩም አሁንም ዜጎችን እየገደሉ በመሆኑ በቴክኖሎጂ በመታገዝ የማጽዳት ስራ እየተከናወነ መሆኑን ጠቁመዋል። በአሁኑ ወቅት የክልሉ የፖሊስ ኃይል በቴክኖሎጂ በመታገዝ የተላላኪዎችን ሁኔታ በማወቅ ብሎም የሚንቀሳቀሱበት አካባቢ በመከታተል ወደ ህግ ለማቅረብ አስፈላጊውን ስራ እየተከናወነ እንደሚገኝም ገልጸዋል። እነዚህ አካላት ዜጎችን ከመግደል በዘለለ የንግድ እንቅስቃሴ በማስተጓጎል ሽብር ለመፍጠር እየተሯሯጡ መሆኑን ጠቁመው የእነዚህን አካላት እድሜ ለማሳጠር በትጋት እየተሰራ መሆኑንም አስታውቀዋል። ዜጎችም ከኦሮሚያ ልዩ ኃይል ፖሊስ ጎን በመቆም እነዚህን ጸረ ሰላም አካላት እንዲፋለም ጥሪ አቅርበዋል። ፖሊስ ከመቼውም ጊዜ በላይ ሰላም ለማስከበር ዝግጁ መሆኑን ምክትል ኮማንደር እንዳለ አረጋግጠዋል።
የህዋት ጁንታ ደቡብ ሱዳን የተረጋጋች ሀገር እንዳትሆን ሲሰራ መቆየቱን በኢትዮጵያ ደቡብ ሱዳን አምባሳደር ጀምሳ ሞርጋን አሳወቁ። በኢትዮጵያና በደቡብ ሱዳን መካከለ በፖለቲካ በኢኮኖሚ እንዲሁም በህዝብ ለህዝብ ያለው ግንኙነት ጠንካራ ደረጃ ላይ መድረሱንም ገልጸዋል። አምባሳደር ጀምሳ ሞርጋን ለኢትዮጵያ ሄራልድ እንደገለጹት የህዋት ጁንታ አባል አንዱ በሆኑት አምባሳደር ስዩም መስፍን ዋና አደራዳሪነት ሲካሄድ ነበረው። የደቡብ ሱዳን የሰላም ድርድር የጁንታ ቡድን ለሀገሪቱ ፖለቲካ ፓርቲዎች በነበረው አድሏዊ አቋም የሚጠበቀውን ውጤት ማምጣት አልቻለም ብለዋል። በፈረንጆቹ 2015 የተፈረመው የሰላም ስምምነት ተግባራዊ መሆን አለመቻሉን ያስታወሱት አምባሳደሩ ለዚህም አምባሳደር ስዩም በወቅቱ ያሳዩት ወገንተኝነት ምክንያት እንደነበረ አመልክተዋል። በህወሓት ጁንታ አባል ዋና አደራዳሪነት ሲካሄድ የነበረው የደቡብ ሱዳን የሰላም ስምምነት አስፈላጊውን ውጤት ሳያመጣ ቀርቷልም ብለዋል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሰኞ በህዝብ ተወካዮች ምክር ቤት ባደረጉት ንግግር የህወሓት ጁንታ በደቡብ ሱዳን የሰላም ስምምነት ሂደት ላይ የነበረውን አሉታዊ ሚና ይፋ ማድረጋቸውን እንዳስደሰታቸው ገልጸዋል። ቡድኑ በሰላም ድርድር ላይ የነበረውን የተዛባ አመለካከት ረጅም ጊዜ ያስቆጠረውን የሁለቱን ወዳጅ ሀገራት ግንኙነት የጎዳ መሆኑንም ጠቁመዋል። አሁን ላይ ደቡብ ሱዳን በጠቅላይ ሚኒስትር አብይ አህመድ አስተዳደር ትተማመናለች ያሉት አምባሳደሩ ኢትዮጵያ የውስጥ ችግሯን በራሷ መንገድ በመፍታት ወደ ልማት ስራዎች እንደምትመለስ እምነታቸውን ገልጸዋል። በኢትዮጵያና በደቡብ ሱዳን መካከል በፖለቲካ በኢኮኖሚ እንዲሁም በህዝብ ለህዝብ ያለውን ግንኙነት ጠንካራ ደረጃ ላይ መድረሱንም አስታውቀዋል። ኢትዮጵያ የደቡብ ሱዳን ዲፕሎማቶች ከሀገሯ እንዲወጡ አዘዘች በሚል በማህበራዊ ትስስር ገጾች ላይ የተሰራጨውን መረጃ በደቡብ ሱዳን ውስጥ በሚንቀሳቀሱ ተቀናቃኝ የፖለቲካ ኃይሎች የተፈበረከ መሆኑን አመልክተዋል። በሀገራት መካከል ውጥረት እንዲነግስ ካላቸው ፍላጎት የመነጨ እንደሆነም ገልጸዋል። ትውልደ ኢትዮጵያዊቷ ዶክተር ውለታ የ2020 የዌብ ሰሚት ዓለም አቀፍ ውድድር አሸነፉ። ትውልደ ኢትዮጵያዊቷ የላሊበላ ኔትወርክ መስራች ዶክተር ውለታ ለማ ፖርቱጋል በተካሄደው የ2020 የዌብ ሰሚት ዓለም አቀፍ ውድድር ላይ አሸናፊ ሆነዋል። በጤናው ዘርፍ ላይ በዓለም አቀፍ ደረጃ ለ28 ዓመታት ልምድ ያካበቱት ዶክተር ውለታ ከሽልማቱ በኋላ ይህ ድል የኔ ብቻ አይደለም፣ በመላው አፍሪካ ለሚገኙ እናቶችና ህጻናት ጭምር ነው ብለዋል። እንዲሁም የኮሮና ቫይረስ በተከሰተበት ወቅት እንዲህ ያለ ሽልማት ማሸነፍ የተለየ ነውም ብለዋል። ላሊበላ ግሎባል ኔትወርክ የጤና ዘርፉን ማዘመንና ዲጂታላይዝ የሚያደርግ ተቋም ሲሆን ለ20 ዓመታት ኢትዮጵያን ጨምሮ በሌሎች የአፍሪካ ሀገራት ላይ መስራቱን የተነገረው ተቋሙ በአፍሪካ ያለውን የጤና ስርዓት ከማዘመን በተጨማሪ ታካሚዎችን ማዕከል በማድረግ ይሰራል፣ እንዲሁም የጤና ሁኔታን የሚያሳዩ መረጃዎችን ይመዘግባል ተብሏል። መስራቿ ይህን ሽልማት የወሰዱት ከሌሎች 700 ስራ ፈጣሪዎች ጋር ተወዳድረው ነው ተብሏል። በፖርቹጋል የተዘጋጀውና ዶክተር ውለታ ያሸነፉበት ይህ የዌብ ሰሚት ኮንፈረንስ በዓለም ላይ ትልቁ መሆኑን መረጃዎች ያሳያሉ። የተወደዳችሁና የተከበራችሁ ውደኛ ቲዩብ ተከታታዮቻችን ለዕለቱ ያዝንላችሁ ዜናዎች እኒህን ይመስሉ ነበር። ከዚህ ቀጥሎ ታዬ ቦጋለ አረጋ በፌስቡክ ገጻቸው ያሰፈሩትን ጠንከር ያለ መልእክት ወደ እናንተ አደርሳለሁ። ተከታተሉን ዘንድ ይህንም የአክብሮት ግብዣችን ነው። ወልቃይትና ራያ ጠለምት በተለይ ላጉሌ ሞራል ሰባኪዎች የተጻፈ ይላል ጽሁፍ። በዘረኛ ጭንቅላት ነቅዘህ ፍትህ፣ ህግ፣ መርህ ጅኒ ጅቡቲ አትበለኝ ብለዋል። ለኦሮሞ ገበሬዎች ሲሆን መሬቱ ተነጠቀ ብለህ ካሳ ኮንዶሚኒየም መሬት ኦኦ ብሎ የጮኸ አንደበትህን እኔም እርጋራላለውና እያደነኩህ ቨርሰስ እንደ እርጥብ ቂጣ ተገላብጠህ ለራያ ወልቃይትና ጠለምት ገበሬ ነዋሪ ሲሆን እያስክ ያለው የሚያቅለሸልሽ ጸረ አማራ ማስታወቂያ አቋምህ ሽቅብ ይለኛል፣ ያጦለውለኛል። ደብል ስታንዳርድ አት ኢትስ ቤስት ያሳቅቃል ይላሉ ታዬ ቦጋለ አረጋ። ለኦሮሞ ገበሬ በአደባባይ ያውም ሰው በሚገደልበት በዚያ ክፉ ወቅት ከአዲስ አበባ ዩኒቨርሲቲ እስከ ሸራተን ተሟግቻለሁና ተራተረኛ ሳልጫወት ከተገፉ ጋር ስለምቆም አልጸጸትም፣ ቪዲዮውን አውጣው ሲሉ ቃል አጋኖ አስቀምጠውበታል። የአማራ ሲሆን መርህ ምክንያት ህግ ገለመሌ ትላለህ፣ የመር አማራ መሬቱን የተነጠቀው በመርህ ነው ወይ ሲሉም ምላሽ በማያስፈልገው መልክ ይጠይቃሉ። አሊያን ለአምስት ዓመታት የተወሰኑ የኢትዮጵያ መሬቶችን ያዘ፣ በኋላ በአርበኞች ተጋድሎ ለቀቀ። ትነግ በጉልበት የአማራን መሬቶች ለ30 ዓመት ያህል ይዞ ከጣሊያን ይቅርና ከናዚ የማይነጻጸር ታሪክ ይቅር የማይለው አረመኔያዊነት ፈጸመ። አማራ በተጋድሎ ርስቱን አስመለሰ፣ ይኸው ነው ይላሉ ታዬ ቦጋለ አረጋ። የአማራ መሬት ወደ ትግራይ እንጂ ኡጋንዳ አልሄደም ለምትሉ፣ የአማራ መሬት ለአማራ ተመለሰ እንጂ ኢራቅ አልሄደም ብንላችሁ መልሳችሁ ምንድን ነው? መሬቱ እንጂ ሰውን አልፈለጋችሁም ለምትሉ፣ ጅራፍ ራሱ ገርፎ ራሱ ይጮኋል አሉ። መሬቱን እንጂ ሰውን ስላልፈለጋችሁትም
ተሰማ። 500 ሺህ አማራ ከመሬቱ ነቅላቹ በ10 ሺዎች ከክልል አመራር እስከ ቀበሌ ከሚሊሻ ልዩ ኃይል እስከ ነዋሪ ከከዳ መከላከያ እስከ ገዳይ ቡድን ተደራጅታችሁ በጅምላ ጨፍጭፋችሁ ገደላችሁት። አሁን እንኳን በጠራራ ፀሐይ ከማይካድራው መራ እስከ መከላከያ በቋንቋ አትማር አትዳኝ አትተዳደር አላችሁ። የርሻ መሬቱን ለተነጎም ቲፒኤልኤፍ አባላት በሰፋፊ እርሻ ጭምር ሸንሽናችሁ አድላችሁት ወዘተረፈ። ለመሆኑ ስንት ትግሬ ነው አማራ ክልል በሰላም ተከብሮ የሚኖረው ሲል ይጠይቃል። በአስር ሺዎች ማን ገደለው? ማንም ገዳይ ወያኔዎች ናችሁ። የአማራው ክንድና ህዝብ እየገደልከው ማርኮ እንዳልገደለህ በገቢር ታይቷል። ታዲያ መሬቱን እንጂ ሰውን የማይፈልገው ማን ነው? ንገሩን ባዩ። መከላከያን ጭምር አረዳችሁ፣ እንደገና ለማረድ መጥታችሁ እንድታስተዳድሩት ይፈቀድላችሁን? ራያ ወልቃይትና ጠለምት 30 ዓመታት የተፈናቀለው ተመልሶ ራሱ በመረጠው ይተዳደራል፣ ባሻው ቋንቋ ይማራል፣ ይዳኛል። ፌዴራሊዝሙም ቢሆን የሚለው ይህንን ነው። ለመሆኑ በጉልበትና በገደላ እንጂ በህገ መንግስት የተወሰነ መሬት ታሳዩናላችሁ? እስከ ወዲያኛው ደህና ሁኑ። ደግመዋለሁ፣ አይሁዶችን ለናዚዎች፣ ቱትሲዎችን ለሁቶች፣ አማራዎችን ለወያኔ ገዳዮች በድጋሚ አሳልፎ ለመስጠት በማሴር ስለ ፍትሐዊነት ማውራት አይቻልም። አማራን ከምድረገጽ የማጥፋት ፕሮፊውዥንም መቼም አይሳካም። አማራ ነህ ካልከኝ ባምር ምን ይከፋኛል? ለመሆኑ አማራነት ከነማን በስተግርጌ ነው? ሁሉም የሰው ዘር እኩልና ኢትዮጵያዊ አንድና ያው ነን። ታየን አሸማቅቃለሁ ከማለት ሸምቀቆ ሰርተህ በሽልንግ ገመድ ብትሸመቀቅ ይቀላል። ማህተመ ጋንዲ ብቻህን ብትቆም እንኳን ከግፈኞች ጋር አትተባበር ይላል። እውነትን በመናገር የምታጣው ዙሪያህን የከበቡን ውሸታሞች ብቻ ነው። ታየ ቦጋለ አረጋ፣ ኤልመደሱ ኦዳ፣ ዘነገሌ ቦረና ወጉጂ እሁድ ህዳር 21 ቀን 2000 እሁድ ህዳር 27 ቀን 2013 ዓ.ም የከተበውን ጽሁፍ በቀጥታ ወደ እናንተ አደረስንላችሁ። የተወደዳችሁና የተከበራችሁ ውደኛ ትብ ተከታታዮች የኛ ቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ ትከታተሉን ዘንድ የአክብሮት ግብዣችን ነው። በያላችሁበት ሰናይ ጊዜ።